የኢትዮጵያና የራሽያ ግንኙነት እንደ ታሪካዊነቱና ጠንካራነቱ በንግድና ኢንቨስትመንት ዘርፍ የሚጠበቀውን ውጤት ሳያመጣ መቆየቱን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ተናገሩ። ኢትዮጵያ ሩሲያ ኖ ታይም ዓለም አቀፍ ቢዝነስ ፎረም በአዲስ አበባ ለሁለት ቀናት ተካሂዷል። በለጠ ታረቀኝ። ከሰባ ዓመታት በላይ ያስቆጠረው የኢትዮጵያና ራሽያ የህዝብ ለህዝብና ዲፕሎማሲያዊ ግንኙነት ደረጃው ከፍ ብሎ በብሪክስ ውሉን አጥብቋል። የሁለቱ ሀገራት የቢዝነስ ተወካዮች የተሳተፉበትና የሁለቱን ሀገራት ኢኮኖሚያዊ ግንኙነት የሚያጠናክር ኢትዮጵያ ሩሲያም ኖ ታይም ዓለም አቀፍ ቢዝነስ ፎረም በአዲስ አበባ ተካሂዷል። የኢትዮጵያና ራሽያ የህዝብ ለህዝብ ግንኙነት እጅግ ጠንካራና ታሪካዊ እንደሆነ ያነሱት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የትናንቱ ግንኙነት በሁሉም ዘርፍ አድጎ አስተማማኝ ደረጃ ላይ ደርሷል፣ በንግድና ኢንቨስትመንት ግን የሚጠበቀውን ያህል ውጤት እንዲመጣም አልተሰራም ሲሉ ነው የተናገሩት። በንግድና ኢንቨስትመንት ዘርፍ ሰፊ ስራ መስራትና ትብብራዊ እንቅስቃሴ ማድረግ ይጠይቃል ያሉት ሚኒስትር ዴኤታው የፎርሙ መካሄድ በሁለቱ ሀገራት ያሉ ኢኮኖሚያዊ እንቅስቃሴዎችን የበለጠ ለመዳሰስና ያልተነኩ የኢኮኖሚ እድሎችን ተጠቅሞ በጋራ ለማደግ በር የሚከፍት መልካም አጋጣሚ እንደሆነ ነው የተናገሩት። The people to people ties between Russia and Ethiopia is a natural glue that bonds us all together. የሩሲያና ኢትዮጵያ የህዝብ ለህዝብ ግንኙነት ረጅም ታሪክ ያለውና በጣም ጠንካራ ነው። ዛሬ ደግሞ ግንኙነቱ በሁለቱም ዘርፍ አድጎ አስተማማኝ ደረጃ ላይ ደርሷል። ነገር ግን የሁለቱ ሀገራት ግንኙነት እንደ ታሪካዊነቱና ጠንካራነቱ በንግድና ኢንቨስትመንት ላይ የሚጠበቀውን ውጤት አምጥቷል ለማለት አያስደፍርም። ስለዚህ እዚህ ላይ ጠንካራ የትብብር ስራ መስራትና ተገቢው ደረጃ ላይ ማድረስ ይጠይቃል ማለት ነው። ይህ ፎረም ደግሞ በሁለቱ ሀገራት ያለውን የንግድና ኢንቨስትመንት እንቅስቃሴ ለመዳሰስ እንዲሁም ያሉትን ኢኮኖሚያዊ እድሎች ለማወቅ መልካም አጋጣሚ ነው። This forum in my opinion is crucial platform for bringing the two sides together to talk about the country's business and investment opportunities. የራሽያ ፌዴሬሽን አምባሳደር በኢትዮጵያ የተከበሩ ኢቭገኒ ተረኪን በበኩላቸው ኢትዮጵያና ራሽያ በብዙ ዘርፎች የጠበቀ ግንኙነት ያላቸው መሆኑን ገልጸው፣ ሆኖም በንግድና ኢንቨስትመንት ብዙ መስራት እንዳለብን ይሰማኛል። የጉባኤው መካሄድ ደግሞ የቁርጠኝነታችን ማሳያ ነው ሲሉ ነው የገለጹት። የዚሁ የቢዝነስ ፎረም ዋናው አቅጣጫ እና ዋናው ዓላማ በሁለቱ ሀገሮች የቢዝነስ መዋቅሮች፣ የአምራቾች፣ የንግድ ሰዎች ቀጥታ ግንኙነት ለመጣል ለማቋቋም በሁለቱ ቀን ወቅት የሁለቱ ሀገሮች የቢዝነስ ተወካዮች የዚህ የመጡት ባለሀብታሞች ከኢትዮጵያ ባለሀብታሞች ጋር በቀጥታ በመገናኘት የወደፊቱ የትብብርና የተራድኦ መንገዶችን ለመቀየስ በጣም ሰፊ የሆኑትን ውይይቶችን ሲያደርጉ ቆይተዋል። ለወደፊት ግንኙነት፣ ለወደፊት መተባበር የተሰነና ጠንካራ መሰረትን መጣል ነው። የብሪክስ አንዱ አጀንዳ አባል ሀገራት በኢኮኖሚ ተደጋግፈው የተሻለ ሀገር መሆንና ችግሮችን በጋራ መፍታት እንደሆነም ተገልጿል።